ጀርባ ነው እየገቡ ነው ያሉት። እንግዲህ ከኛ ኋላ የመጡ ናቸው። ከቦሌ መኪና ነው የመጣ ነው። የመሀል ቤተሰብ ግማሽ ወዝ ውስጥ ያለው የተወሰነ ሄደዋል። እንግዲህ ዛሬ በፕሮግራም መዳረም ምክንያት ገባችሁ፣ በሰላም ደረሳችሁ። አይ ብዙ ቀድመናል፣ ብዙ ነገር አድርገን እንጠበቅ። እንዴት ነበር መንገዱ? ሚሌ ላይ ተነሳችሁ ፎቶ? ይሄ ምንድን ነው የሚባለው? ይሄ ከተማ ይሄ ጭፈራ አይደለ? ጭፈራ አይደለም፣ ጭፍራ ነው። ኃይለኛ ጦርነት ያካሄደበት የአፋር ድሮኖች መከላከያችን ድል ያደረጉበት እዚህ ለመገኘታችን በጣም ደስ ብሎናል። እንግዲህ እየገቡ ነው ያሉት። አሁን በተወሰነ መልኩ ለሴት ለእናቶቻችን የያዝነውን ሰጥተን ወደ ሌላኛው ግንባር ነው የምንሄደው። የልባችን ድካም እንዴት ነው? ህጻናት አሉ እዚህ? ለልጇም ተጨሰሉ ያው ከመሀል ሜዳ የሰበሰብኩት ገንዘብ ነው። ከጓደኞቼ ላይ ወከለ ጋር ተሰጣጥቶ ተሰጪ አማዳ የሰሩ ወዳግዲ ዘርጋ ዘርጋ ያለ ልቀጽ ነው ያልሽኝ? ኦኬ እሺ፣ ብቻ ነው ما شاء الله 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 ما شاء الله
እንወዳችኋለን እናስባችኋለን በመሃል ሚዲያ ስም በመራ ባስተናዱ ወገደም እርገና እየ ማየ ተበራ ያላችሁ ደግሞ ትንሽ ልብስ አለ ለልጆቻችሁ ምኑ ዘምዘም ዞር ይችላል ዘምዘም ጀርባሽ ነው ደስዋጫል ገበ መሪባ የኔ አልወሰደ አለ ገበ መሪባ የኔ አልወሰደ እዚህ ቤት ወሰደ ገበ መሪባ
ጦርነት እንዴት ነው? ጦርነት በጣም ይከብድ ነበር። አንቺ ለብሽ ሸሽታችሁ ነበር ከዚህ? አርብ ዕለት ነው ሸሸን። ጥቅምት 5 ቀን ከዚህ ወጥተናል። ከአምስት ሰዓት ጀምሮ ባሉ ሰዓቶች ከዚህ ወጥተናል። በጣም ያሳዝን ነበር። መሳሪያዎች ነበሩ፣ በጣም ትላልቅ ከባድ መሳሪያዎች አናታችን ላይ ትኛል። ጫካ ነበር፣ ምግብ የለም፣ የምተኛበት የለም። እንደዚህ ባለበት ነው በቃ ይወጣ አሁን የነገርሽኝ በጣም የሚያስፈልጋቸው የቤት እቃ ፍራሽ፣ ምግብ፣ ብረት ድስት የምናበራውም የለንም። ሶላር ነክ ነገር ማለት ነው። ጨለማ ውስጥ ነው ያለነው እና ደግሞ የተመታው ቤቱ ቢያንስ እንኳን የሆነ ከለላ ነገር ፀሐይ እየመታ ነው። ዝናብም ሲጥን በዚሁ ዝናብ ያፈሰ ነው። ምንም ነገር የለም። ሰርተን ውሃ የምንቀዳበትም ጀሪካንም የለም። ቢያንስ ሽንኩርት ከትፈን እንኳን የምንበላበት እሱ እንኳን አልተውም። ቀላል ነገር ከሚባል ነገር ልቅም አድርጎ ነው የሰሩት። ምንጣፍም የቤት ምንጣፍ ጠቅልለው ነው የሰሩት። ምንም ነገር የለም። ሲሚንቶ ብቻ ነው የተውት። እውነት ለመናገር ማለት የተረፈውን እቃዎችን በጥይት መጥቷቸዋል። ምንም ነገር የለም። ቤትሽ ከዚህ ምን ያህል ርቃል? እዚህ ነው በቃ ዝቻ። ቢያንስ እነዚህ የሚታዩ ቤቶች አለ። እነዚህ ከሚታዩ ቤቶች ዛፎች ውስጥ ነው ያሉት። እንግዲህ ከተማውን ነው እንደዚህ ያደረጉት። ገጠር ያለውንስ እንዴት ነው ያደረጉት? ገጠር ያሉትን እንኳን ብዙም አልነበርኩም እስካሁን አልወጣሁም። ቢያንስ ሳስበው ግን እነሱም ያላቸው ቤቱ ሳር ቤት ነው። እዛ ሳር ቤት ውስጥ እንኳን ምንም የምንጠቀምበት እቃ ባዶ ነው ያለው። የምንመገብበት የለም፣ የምንተኛበትም የለም። ስሉ ቢያንስ እነዚህ ቅጠሎች ይታያል። ይሄን ቆርጠው ቤት ለመስራት እየቆረጡ ነው ያለው። ፀሐይ ላይ ሆነው ማለት ነው። እሱን እንደ እንትን ነገር አድርገው ኬንዳ ነገር አድርገው ለመጠቀም ማለት ነው። እርዳታዎች ይደርሳሉ? እዚህ እርዳታዎች ይደርሳሉ። እሺ፣ ሁሉም ያገኛል? የማውቀው አድርግ የለኝም፣ ግን ለተወሰኑ ሰዎች ያገኛሉ ኬንዳዎች። ሰው በጣም ብዛት አለ እዚህ ወረዳ ዙሪያ 19 ቀበሌ ያለው። 19 ቀበሌ ማለት ቀላል ህዝብ አይደለም ያቀፈችው ማለት ነው። ስለዚህ የሚበቃ የሚያገኙ የማያገኙ ስለሚኖር የምታስተላልፈው የመጨረሻ መልእክት አለ? በተለይ ድጋፍ ለማድረግ ሰው ይፈልጋል። ችግሩ ምናልባት የድጋፍ የሚደረገው ድጋፍ እየደረሰ አይደለም የሚባል ቅሬታ አለ በብዛት ሰው። እኛም እሱን ለማየት ነው የመጣ ነው። አንድ 3-4 ቀን ሆኗል ከመጣን። የተሻለን አቅም እስካሁን ፈጣሪ ይመስገን
እየበላን ነው እየጠጣን ነው ወራኖችም ይመጣሉና ኢትዮጵያ ህዝብን በጣም ላመሰግነው እንዳለው በዚህ ማስተላልፈው መልእክታቸው ለህዝባቸው ያላቸው ተነሳሽነት በጣም አሪፍ ነው ቀጥሉበት ለተወደደ ህዝባችሁ እንደዚህ በጁንታው ምክንያት ለደረሰባቸው ውድመትም ለምታረጉት ተዋጽኦ በጣም እናመሰግናለን እንወዳለን እና ባላችሁበት ፍጣይ ጥራችን ሰላም ያርግልን ኢትዮጵያን እናልማ ከልብ ከልብ አመሰግናለሁ ስምሽን አልነገርሽንም ማን ሀዋ ካልብሎም አመሰግናለሁ አፋሮች በጣም ነው ያኮራችሁ ዘንድሮ ምንም እንኳን በዚህ በማይሆን ሁኔታ ውስጥ ብትኖሩ ግን አገራችንን ቀና አድርጋችኋል ካልብሎም አመሰግናለሁ እሺ እሺ ተርካቻችን እንግዲህ ሀዋ እንደነገረችን ችግሩ በጣም ሰፊ ነው ሁላችንም መተን ከአፋሮች ጎን መቆም ነው ያለብን አሁን ትንሽ ድጋፍ ነው ይዘን የመጣነው ልብስ ነገር ለህፃናትና ለእናቶች ነገር ግን እንደምነግሩን ከሆነ እንግዲህ ከድጋፉ መቀጠል እንዳለበት ነው በጣም ሰፊ የሆነ ፍላጎት ነው ያለው በተለይ በአይነት ድጋፎቹ ቢመጡ እጅግ የተሻሉ ይመስለኛል ለሚፈልጉ ሰዎች ቀጥታ ማስተላለፍ የሚቻልበት ሁኔታ እንደምታዩት እነዚህ ህፃናትና እናቶች ናቸው ትልልቆቹ ወንዶቹ ወጣቶቹ አሁን በተቀሰቀሰው ጦርነት ምክንያት ወደ ግንባር ሄደዋል እኛም የፈለግነውን በፈለግነው ልክ ለማግኘት በጣም ተቸግረን ነው የነበረው የተቸገርንበት ምክንያት በተፈጠረው የአሁኑ ቀውስ ምክንያት ነው ከልብ ከልብ አመሰግናለሁ በዚህ ነገር ላይ ድጋፍ ብታደርጉ ድጋፋችሁ ይቀጥላል ነው እስቲ አንዳንድ ሰላም ነው እንዴት ናችሁ ሰላም ነው እንግዲህ በጣም ከመሸ ነው የደረስ ነው ያልደረሳቸው አሉ ውሰጅ በዛ በኩል እሷ ሰላም ነው ማን ነው ስሟ ሰላም ሰላም አሰላም ሀስና ሀስና ስንት ዓመቷ ነው ታቀለሽን እንዴት ነሽ? ታይታም ታያለ። ሰላም ነሽ? ምንድን አማርኛ ታወራ አማርኛ ታወራለሽ? አማርኛ ነው አማርኛ? ምንድን ነው የገጠማችሁ? ምንድን ነው የገጠማችሁ? አንቺ ማትሽ አማርኛ? እስቲ ምንድን ነው የሆነው እዚህ ነገርኝ? እሺ ይሄን ከትንሽ ዝቅታ አረገ ጸጉርሽ ያምራል እሺ ንገርኝ በደንብ ምንድነው የሆነው ቤታችን ተዛዝዋል እህ ቤት ደሞ የተቀጠራለ እሺ ከዛ ቤት የተቀጠራለ እሺ እየዛረፋለ እንደዛ አንቺ ስንት አመትሽ ነው እኔ 16 ትምህርት የለም እህ አምስተኛ አሁን የተማርሽ ነው? አዎ። የት እዚህ? በጦርነቱ ጊዜ ቆሞ ነበር ትምህርት? አዎ። ስምሽ ንገረኝ። ሀሲያ። ሀሲያ ስድስተኛ አምስተኛ ክፍል ተማሪ? ምን ምን ያህል ጊዜ ሆነሽ ከዚህ ከወጣሽ? ከዚህ ጦርነቱ ሲመጣ እንዴት ነበር ያለሽ? ገጠር ነበር። ሲመጡ ጥላችሁ ሸሻችሁ? አባት እናት አለሽ? አሉ በህይወት? የት ናቸው? እዚሁ አካባቢ? እንኳን እግዚአብሔር አተረፋችሁ ምታስተላልፊ መልእክት አለ ከሩቅ ነው የሚያዩአሉ መልእክት የለ እሺ ሰላም ብያለሁ አታውራ አማርኛ ይሆራ እንዴት ናችሁ ትቻልሽ አማርኛ ትንሽ ትንሽ ስምሽ ንገረኝ ብሩ ስንት አመትሽ ነው
19 ዓመት የተማርሽ ነው? ትምርት የለም? በጦርነቱ ምክንያት ነው? ቤተሰብ አሉሽ? አባት እናት ሁሉም አሉ? ጦርነቱ ከዚህ ተፈናቅለሽ ነበር ወደ ሌላ? አሁን ስትመጡ ቤታችሁ ምንም የለም? ምንም የለም? ቤት ውስጥ ሁሉ ነገር ተዘርፏል። አሁን ምን በጣም ያስፈልጋችሁ ነገር ምንድን ነው? እንደምታዩት ችግሩ በጣም ብዙ ነው። ሰላም ብያለሁ እናትዬ። ያንቺ ልጅ ነው? ስንት አመቱ ነው? ስንት ጊዜ ወሩ ነው? ሰባት ወሩ። ይህን ህፃን ይዘሽ ነው የተፈናቀልሽው? ስምሽን ንገርኝ እስቲ። ሀጊጋ ከዲጋ ስንት አመትሽ ነው? አይ ወልደሻል፣ ችግር የለ። ሰላሳ ይሆን። እንዴት ነበረ የሆነው? ስለ ጦርነቱ ትንሽ ነገር ምንድን ነው የሆነ? በጣም ችግር ነው። አሁን እንዴት ናችሁ ታዲያ? ቤት ስትመለሱ ቤት አገኛችሁ? እሺ፣ ሁሉ ነገር ይዘው ነው ሄዱት? አንድም የተረፈ የለም? ሰው ተርፈዋል? ዋናው እሱ ነው፣ ዋናው እሱ። ሌላ ይመለሳል። ማዘር ያፍራሉ፣ አይናፍራሉ? ስለ እርሶ ሄይ፣ ሰላም ነው? ከዚህ ነው የተተነፋቀሉት? አማርኛ አይችልም? አማርኛ የለ? አንተ ትችላለህ? ማን ስምህን ንገረኝ። እናት ናቸው? እናት ናቸው? ማነው ስምህ? ስንት አመት ነው? ስንት አመት ነው? በጣም ብትመጡ በአይን ብታዩ እላለሁ ወገኖቻችን። ግን እኛ አንድ ቦታ ብቻ ነው ያየ ነው። ለህፃናትም ትንሽ ልብስ ይመጣል፣ እሱን እያካፈል ያለ ነው። በዛ በኩል ሲዞር ዞር ብዬ ለማየት ሞክራለሁ። ሰላም ነው? ሰላም ሰላም፣ እንዴት ናችሁ? አማርኛ ይችላሉ? ይቅርታ በጣም ስንት አመትሽ ነው? አማርኛ ትችያለሽ? ያንቺ ልጅ ነች? እህትሽ ናት? ስንት አመቷ ነው? አንቺ ስንት አመትሽ ነው? 17 እየተማርሽ ነው? ስምሽን ንገርን እስቲ። ሙናማ ከሎይታ። ስንተኛ ተማሪ ነች? እየተማርሽ ነው? አሁን ጁንታ መሀል ገብቶ ትምህርት ቤቱ ቆመዋል። እዚሁ ቅርብ ነው። ምን አደረግ? ትምህርት ላይ የደረሰ ነገር አለ? እሺ ሰው በዛ ምክንያት ትምህርት ቆመዋል። ምን የምታስተላልፊው መልእክት አለ? የለሽ? እሺ ወንዶችን አላየንም። እኔ ሁለት ሽማግሌዎችን ያገኘ ነው። ልብሱ አገኘ? አልሰጡም? እፈልጋለሁ። ተመልካቾቻችን እንደምታዩት እንግዲህ ይሄ ጀግና ህዝብ ተጎድቶ ነው ያለው። ምንም እንኳ
ጥላትን ያለ ምህረት ያባረረ ህዝብ ቢሆንም ጥላት ሲያልፍ ጥሎ ያለፈ ጠባሳ ከፍ ያለ ነው። ኢትዮጵያውያን፣ ኤርትራውያን ሀገር የምንወድ ከዚህ ህዝብ ጎን መቆም ግዴታችን ነው። ይህም ግዴታ ለማየትም ለማሳየትም የመጣ ነው። በጣም በሚያሳዝን ሁኔታ ውስጥ ላይ ያሉት እነዚህ መርዳት ግዴታችን ነው። ይህንን እንድንወጣ ማሳሰብ እወዳለሁ። ደስ የሚሉ ፈገግታ ያላቸው ሳቅታ ህዝቦች ናቸው። የጎደላቸው በጣም ጊዜያዊ ነገር ነው። እሱን መደገፍ አብረን እንሁን እላለሁ። ሰላም ነሽ እቴ? እንዴት ነህ? ላዋራሽ ትንሽ አፋረኛ አልችልም። አፋረኛ አትችልም? እንደውም መስለኛል አለመቻል። በአማርኛ ላውራ? እሺ፣ በአማርኛ አውራ። ንገረኝ፣ የዚህ ከተማ ነዋሪ ነሽ? ጤና ባለሙያ ነኝ። ከዛ ለቪዲዮ ነው የመጣሁት። ከአዲስ ነው እዚህ ነው የምሰራው። ጤና ጣቢያ? ጤና ጣቢያ ነው የምትሰሪው? ንገረኝ እስኪ ስለ ሁኔታው። አርብ ዕለት ነው የመጣ ነው። እሺ፣ እሺ። በጣም ከእዚህ ነበር ከባድ መሳሪያ ወጣው። እሺ፣ ወታደሮች ነበር ስላቸው የነበረው። እሺ፣ እዛ ስናክን በነበረበት ሰዓት ድንገት መሳሪያቸው ልቅ ሙሉ ወጣ። በግር ነው ምንም ነገር ያዝን ይላል። ከባድ መሳሪያ ነው የጣሉት? እሺ፣ ድንገት አላሰብንም። ወታደሮች ነበር ኖርማል ሕክምና ሙሉ ካምፕ ነበር ጤና ጣቢያ። እሺ፣ ድንገት ሲመጡ ሙሉ ወታደሩ አብሮ ህይወት ለማዳን ቁስለኞች ስለነበሩ አብረን መጣን ከቁስለኞቹ ጋር። እሺ፣ በግሩ መሄድ የሚችል በግር ያልቻለ ምሁራን አምቡላንስም ነበር። እሺ፣ ከቻለ ድረስ ወጣን። እሺ፣ ቡርቅ አካባቢ ድረስ በግር ተጉዘናል፣ ለሌ 8 ሰዓት ተኩል ድረስ። ከዛ በኋላ በአቲስፓል ጋር ከነዛ ሌሎች መከላከያ መኪናዎች መጡብን። ከዛ ኮምቦልቻ ደሴ ወደ ሆስፒታሎች አካፋትና ወደ ቤት ሄድን። ደሴ ነበር የምኖረው። በ15 ቀናችን ደግሞ ደሴ ድጋሚ ተያዘች። አንቺ በጣም ከባድ ኤክስፒሪየንስ ነው የነበረው። ከዚህ 45 ቀን ሙሉ ደሴ ተያዘ። ደሴ ነበርሽ? ደሴ ስትያዝ ቤት ነበር ድንገት ተያዘ። እሺ፣ አልወጣም። 45 ቀን ሙሉ በጅንታ ተይዘን ነበር። በጣም ከባድ ነው። ምግብ ምንም የለም፣ ውሃ የለም፣ መብራት የለም። ድንገት ነው ምግብ ዝግጅት የለም፣ ተዘጋጀ ነገር የለም ነበር። በጣም ከባድ ነበር። ከዛ እንደዚሁ በ45 ቀናችን መከላከያ ገባ። ያኔ ነው በቃ ሰላም የማይደርስ ግን እንደተለቀቀ ደግሞ ድጋሚ አይዲፒ 50 ላይ ነበር የተፈናቀለው። እዛ ድጋሚ መጣ ለህክምና 50 ካምፕ ነበረ። አሁን በቅርቡ ነው የተነሳ ደን እዛ መጣ። እዛ ህክምና አገልግሎት ሲሰጥ ነበር። ከዛ በኋላ ሙሉ ካምፕ አይዲፒ ካምፕ ተነስቶ ህዝቡ እንደዚህ እንዲሰራት ወደ ቀበሌ እንዲመጣ ተደረገ። ከዛት አሁን ሁሉ ወደ ሀገሩ ተመልሰዋል ማለት ነው። አንቺም ይህን ተከትሎ ነው የመጣሽው? አገልግሎት ለመስጠት ነው። ምንድን ነው የሆነው? ህክምና ቦታ የተጎዳ ነገር አለ? ምንም የለም፣ ባዶ ነው። ምንም ነገር የለም። አሁን አሁንም ማብራት የለም። ትንሽ ጫጫታ አለ። ትንሽ ጠጋ ብለህ ሶላር ነው። እሺ፣ በቃ በሶላር ነው የምንጠቀመው። ኦቨር ሴቨር ከሆነ ሪፈር ብርቲና ምን ይልካል። ምክንያቱም ሴቨር ጻሉ ከተወለደ እንትን ሊያስፈልገው ይችላል። ኦክሲጅን ሶላር ደግሞ ኦክሲጅን ሲሊንደር ገና ተሞልቷል መጣ አሁን እዚህ አካባቢ ይሄን ፕሮግራም የሚከታተሉ ኢትዮጵያና ኤርትራውያን ናቸው። ብዛት ውጭ ነው የሚኖሩት፣ መደገፍ ይፈልጋሉ። አሁንም ትንሽ ድጋፍ ይዘን የመጣ ነው። እግረ መንገዳችን ነው ይህንን እየሰጠን ያለ ነው። እና ምንድን ነው በጣም የሚያስፈልገው? የቅድሚያ ተሰጥቶ እዚህ መጥተው መርዳት የሚችለውም እዛ ሆነው መላክ የሚችሉትም እንዲያደርጉ የምታሳስበው ነገር ምንድን ነው? የኢትዮጵያም ኤንጂኦዎችም የመንግስት ሰራተኞችም ሁሉም ሆነው እርዳታ ይመጣል። ምክንያቱም ባዶ ቤት ነው፣ ምንም የለም። ጀስት መተኛ ፍራሽ እንኳን የለም ቤት ሁሉም ሲገባ። ከጤና ጣቢያ ያነሰ ነገር የለም። ጤና ጣቢያ ላይ ያለ ነገር በሽተኛ ፔሸንት የሚተኛበት ቤድ አለመኖሩ ማለት በጣም ከባድ ነገር ነው። ሶ ምንም የለም። አይዲፒ በነበሩበት ሰዓት የተሰጣቸው ማቴሪያል ነው ይዘው የመጡት። እስቲል ነው ኤንጂኦዎችም እየቀጠሉ እርዳታ እያደረጉላቸው ነው። ልብስ እንደምታያቸው ያለ ልብስ ቅያሬም ስለሚያስፈልጋን ሰው በዛ ላይ በረሃ ነው፣ ሙቀት ነው ያለንበት ቦታ። ሰውም በዛ እያለ ቢቀጥል አሪፍ ነው ላለ። እጅግ አመሰግናለሁ። በጣም እግዚአብሔር ይስጥልኝ በጣም